በምክትል ፕሬዝዳንት ማይረግ በአርባ ምንጭ ዩኒቨርሲቲ ሳውላ ካምፓስ ኃላፊ አቶ ገብረመድህን ጫምኖ ከባስኬቶና ጎፋ ዞን የመጡ 1992 የማህበራዊ ሳይንስ ተማሪዎች ፈተና እየወሰዱ ነው ብለዋል። ከባስኬቶ ዞን ከጎፋ ዞን አንድ ላይ 1910 ተማሪዎች ይፈተናሉ ተብሎ ነው እቅድ የተያዘው። ግን 1902 ተማሪዎች አሁን ገብቷል። ወደ 50% አካባቢ ሴት ናቸው። 973 አካባቢ ሴት ተማሪዎች ናቸው። እነሱን ተቀብለናል። 8 ተማሪ 4 ወንድና 4 ሴት ተማሪዎች አጋጣሚ ሆኖ ፈተናው ላልተሳተፉም ሌሎቹ በሙሉ ቀርቧል ፈተናው ማለት። ሱፐርቫይዘሮች፣ የጣቢያ ኃላፊዎች፣ ፈታኞች፣ የጸጥታ አካላት በጊዜ ለፈተናው ዝግጁ በመሆን ፈተናው ያለምንም ችግር እየተሰጠ መሆኑን ገልጸዋል። ስለዚህም ያለምንም እንግላታት ያለምንም ችግር ተማሪዎቻችን ወደ ግቢ እንዲገቡ አድርገናል፣ ተቀብለናቸዋል። እስካሁን ባለን ሰዓት ላይም የጸጥታ የፈታኝ የሱፐርቫይዘር የጥረት ምክንያት የገጠመን ችግር የለም። ሁሉ በሰላማዊ መንገድ ጀምረናል ማለት ሁሉ። ለተፈታኞች መልካም እድል እንዲገጥማቸውም ተመኝተዋል። በአርባ ምንጭ ዩኒቨርሲቲ ሳውላ ካምፓስ አስተዳደር ጉዳዮች ዳይሬክተር አቶ ዘለቀ ዶሳ በበኩላቸው ለተፈታኞች በቂ ቅድመ ዝግጅት በማድረግ ለሁሉም የሚመች መፈተኛ ክፍል፣ መመገቢያ፣ መኝታና ሕክምና አገልግሎት መመቻቸቱን አስረድተዋል። እስካሁን በሎጂስቲክ በኩል ያጋጠመ ችግር አለመኖሩንም አብራርተዋል። ትናንትና በቂ ኦሪንቴሽን ሰጥተናል። የት የተመገበው ምን ማድረግ እንዳለበት፣ ሲያድሩ ማደሪያ ላይ ምን መሆን እንዳለባቸው፣ መፈተኛ ላይ ምን መሆን እንዳለባቸው የፈተና ኦሪንቴሽን ተሰጥቷቸዋል። ግቢ ሲመላለሱ አንዱ ለአንዱ ምን አይነት ፍቅር ማሳየት እንዳለበት፣ ከዚህ በዚች አጭር 3-4-5 ቀን ውስጥ ተምረው መሄድ አለባቸው። ከህይወት ምዕራፋቸው አንዱ እንደሆነ ነግረናቸው በዚህ አይነት ሁኔታ ከእኛ ጋር ተግባብተን በቂ ኦሪንቴሽን ይዘው እንግዲህ ቀናቶች እያስቆጠሩ ናቸውና በሰላም ጀምረናል። እስካሁን ችግር የለም። ከትምህርት ሚኒስቴር የተወከሉት የካምፓሱ የፈተና ማዕከል ኃላፊ አቶ ሰለሞን ወርቁ በበኩላቸው ዛሬ የተጀመረው የ12ኛ ክፍል አገር አቀፍ ፈተና ተፈታኝ ተማሪዎችና ፈታኞች እንዲሁም የጸጥታ አካላት በቂ ዝግጅት አድርገው የፈተና ደህንነቱ ተጠብቆ ፈተናው እየተሰጠ እንደሚገኝ አስረድተዋል። እዚህ መፈተኛ ማዕከል ውስጥ 6 ጣቢያዎች ናቸው ያሉት። በአብዛኛው ከጎፋና ከባስኬቶ ዞን የመጡ ተማሪዎች ናቸው። ተማሪዎች በቀደም ሲል በወጣው መርሃ ግብር መሰረት ሰኔ 30ና ሐምሌ 1 ተጠቃለው ገብተዋል። እንግዲህ በዚህ በመጀመሪያው ዙር የማህበራዊ ሳይንስ ፈተና 1910 ተማሪዎችን ነበር የምንጠብቀው። ከእነሱ ውስጥ 1902 ተማሪዎች ለፈተናው ገብተው ማደሪያ ተሰጥቷቸዋል። ከእነሱ ውስጥ እንግዲህ ከምንጠብቀው 8 ተማሪዎች ብቻ ናቸው የቀሩት። እንግዲህ ከ99% በላይ ተማሪዎች ተገኝቷል እና በጣም ጥሩ ነው። ፈተናው ኩረጃን ለማስቀረትና የትምህርት ጥራት ለማረጋገጥ የላቀ አስተዋጽኦ እንዳለው አመላክተዋል። እና በዚህ መልክ መሰጠቱ ለትምህርት ጥራት ማረጋገጥ ቁልፍ ሚና ከሚጫወቱት መሳሪያዎች አንዱ ነው። ሌላ የስርዓተ ትምህርት ጉዳይ አለ፣ የመጽሐፍት ጉዳይ አለ፣ የመምህራን ስልጠና ጉዳይ አለ። ግን ምዘና ራሱ የስርዓተ ትምህርቱ አካል ነው። ፈተና የስርዓተ ትምህርቱ አካል ነው እና የትምህርት ጥራትን ለማስጠበቅ አይ ቲንክ ከፍተኛ ጉልህ የሆነ አስተዋጽኦ እንደሚያደርግ ይታመናል። ፈተናው እስከሚጠናቀቅ ድረስ ተፈታኞች ተረጋግተውና የፈተናውን ሕግ ጠብቀው እንዲሰሩ አቶ ሰለሞን መክረዋል።